በአማራ ክልል ፖሊስ በቁጥጥር ስር ውለው ለኦሮሚያ ፖሊስ ያለ አግባብ ተላልፈው የተሰጡት ቄስ መኮንን ወረታው መለቀቃቸውን የቤተሰብ አባላት ገለጹም። የቅርብ ዘመድ የሆኑትና ጉዳዩን በቅርበት ሲከታተሉት የቆዩት አቶ ሙሉጌታ እንሙት ቄስ መኮንን ሰኞ ከወዳጅ ዘመድ ጋር በሰላም እንደተቀላቀሉ ለአስራት የገለጹ ሲሆን በዚህም ቤተሰቡ መደሰቱን አብራርተዋል። ትላንትና ደንቢያ ወረዳ ሊገቡ በቃ ዛሬ ቤተሰባቸውን እየተገናኙ ነው ያሉ። ቤተሰብ እናቲቱ፣ አባትየው፣ ወንድምየው፣ እህቲቱ ሲያለቅሱ የነበሩት በጣም ተደስተዋል። እንደነገርኳችሁ እኔም እስከ ልጅየው ድረስ ሰርተዋል። እኔ ዛሬ አይደለም ያን ያህል ቦታ ሰው ታፍኖ ሆዶ እንደዚህ በህይወት ምንም ነገር ሳይሆን መምጣቱ እኔ ደስታችን እኔ በእውነት ነው የምልህ እናቲቱና አባትየው እንዴት ሲያለቅሱ እንደነበረ በቃ በአካል ብታየው ነበር አንተ መጥፎ ነገር መወሰን የምትችለው። ግን እግዚአብሔር በቃ እናንተንም ያኑራችሁ፣ በቃ እግዚአብሔር ውለታችሁ ይመልሰው በእናንተ ላይ። ይህን ሰውዬ ሌላ ነገር ጥላቻ እንዳይደርስበት ሌላ ነገር እንዳይሆን ያለ ክስና ያለ መጥሪያ ያለ ማደኛ ይዘውት እንደሄዱ ናገራችሁልን። በዛ መሰረት ተመልሶ ተቤቱ ገብቶልናል፣ ለእናት አባቶች ደርሷል። እና ምስጋናው እግዚአብሔር ከፍ ይበል። እናንተንም ውለታችሁን እግዚአብሔር ይክፈለው። በጣም ተደስተናል። እኔ በእውነት ነው የምልህ በጣም ተደስቼ ነው በቃ የመጣሁት። በቃ በወቅቱም እኔ ነኝ ስንከላት የነበረ በህድ ስመጣም የነበር እኔ ነኝ ለማስፈታትም ስሞክር ምን ስልም የነበረ ያው በቃ በሌለንበት ይዘውት ሄደው ነበር። በእናንተ ላይ በእናንተ ሚዲያ ይፋ ሲወጣባቸው ጊዜ ለቀው ሰደውታል። ቄስ መኮንን ወረታው የስርቆት ወንጀል ፈጽመዋል በሚል በደንቢያ ፖሊስ በቁጥጥር ስር ውለው ለኦሮሚያ ፖሊስ መተላለፋቸውን ተከትሎም ከቤተሰብ የመጣን ቅሬታ በመመርመር አስራት ጉዳዩን በተመለከተ ህዝብ እንዲያውቀው ተከታታይ መረጃ ማቅረቡ ይታወቃል። የቤተሰብ አባላት ቄሱ ወንጀሉን አልፈጸሙም፣ ከወንጀላው ጀርባ ሌላ ሴራ አለ ሲሉ ቅሬታ ያቀረቡ ሲሆን በቁጥጥር ስር የዋሉበትና በደንቢያ ወረዳ ፖሊስ ጽህፈት ቤት የተስተናገዱበት እንዲሁም ተላልፈው የተሰጡበት መንገድ ከህግ ውጪ ነው ሲሉም ለአስራት ገልጸው ነበር። እኚህ ቅሬታ አቅራቢዎች ቄሱ በፖሊስ ጣቢያ በግፍ ያለ ምክንያት ለረጅም ጊዜ መቆየታቸውንም ጠቁመው ነበር። የደንቢያ ወረዳ ፖሊስ የአስራት ዘገባን ተከትሎ ለአስራት ቅሬታውን አድርሶም ነበር። በላከው ደብዳቤም ሰውየው በኦሮሚያ ፖሊስ ተጠርጥረው ህጋዊ የመያዣ ደብዳቤ ወጥቶባቸው ህጋዊ አሰራርን በተከተለ መንገድ በቁጥጥር ስር ውለው ተላልፈው ተሰጥተዋል ሲል ቅሬታውን ማስተባበሉ ይታወሳል። ይሁን እንጂ የጽህፈት ቤቱ ኃላፊ ከአስራት በተደጋጋሚ የቀረቡላቸው ጥያቄዎችን አላውቀውም፣ መረጃ የለኝም፣ ዶክመንት ማንበብ አለብኝ በማለት ሳይመልሷቸው ማለፋቸውን ገልጸን ነበር። አቶ ሙሉጌታ ለአስራት እንደተናገሩት ቄስ መኮንን ወደ ኦሮሚያ ተላልፎ ከተሰጡ በኋላም ያለ ጥያቄ በእስር የቆዩ ሲሆን ፍርድ ቤትም አልቀረቡም። በቃ እኛ መጥፎ ነው። እኔ እውነቴን ነገራችሁ። በቃ እሱን ወስደው ታጠፉት በእኔ ነበር፣ ግን በእናንተ ላይ ከዛ ሁላ ተርፎልን ምንም ነገር ሳይሆን መጥቷል። ቢላው ስላወቀው ነው እንጂ ሰውዬ እኮ አፍነው ሊያስቀሩት የሚችሉ ነበር። ኋላም እኮ ከእናንተ ሚዲያ ከተዘላለፍ በኋላ ይህ ፖሊስ ተሙሎ የእኛ ቤተሰቦች ምንድን አርጃችሁ ነው እንዲያረጋችሁኝ? ያ ጠቋሚ ሆነ የመጣው ሰውዬ ምን አርጃችሁ ነው? ምንም አይሆንም፣ ይመጣል። በዛኔ ነው ይሄ ነገር ስለተተነፈሰባቸው እንደዚህ የሆነ እንጂ እነሱ አድሬሱን ሊያጠፉት የሚችሉ ነበረ። እዛ በነበሩበት ጊዜ ፍርድ ቤት አቅርበዋቸዋል? ቀረብኩ አሉ? በጭራሽ በጭራሽ። የሚገርም አንድ ፖሊስ ብቻ ነው አለመጣ። በኦሮምኛ ነው የሚናገር አለ፣ በአማርኛ የሚፈታለት ሰው አለ። ጠየቀኝ። ሲጠይቀኝ እኔ ምንም ነገር ማውቀው ነገር የለኝም ዝም ብለው ነው ይዘውኝ የመጡ ብዬ አልኳቸው አለ። ይሄ ብቻ ነው? አዎ። በቃ አንተ የምታውቀው ነገር የወሰድከው ያልከው ነገር የለም? አረ ምንም የማውቀው ነገር የለኝም ዝም ብለው በቃ የዳልነኝ ሰው ስለልመኝ ዝም ብሎ ይዘው ይመጡ ብዬ አልኳቸው አለ። በቃ ምንም ከዛችን ቀን ጀምሮ ያን ያህል ቀን እስር ቤት ስኖራለ አንድ መርማሪ ፖሊስ አንድም ፍርድ ቤት አንድም እንትን አላቀረቡኝ። ማለት አሁን እነሱ እኛን ሲያስተባብሉ ክስ ከሰነው ነበር፣ ግን ለእናንተ ስንል ክሱን መስር እንደገና መልሰን አወጣ ነው ያሉን እነዚህ ፖሊሱ። እናንተን ውለታችሁን እንግዲህ እግዚአብሔር ይክፈለው። መቼም እናንተ ለእግዚአብሔር ነው ለሰው ልጅ ብላችሁ ነው እንትን ምትሉ። አያይዘውም ወትሮም ቄሱ ያለ ወንጀላቸው ራሳቸውን እንኳን በማያውቁት ምክንያት መታሰራቸውን ጠቁሞ በመለቀቃቸው ቤተሰቡ መደሰቱን ገልጸዋል። አስራት በጉዳዩ ዙሪያ ከቄስ መኮንን ወረታው ጋር ለመነጋገር ሙከራ ያደረገ ቢሆንም ቄሱ የተረጋጋ ሁኔታ ላይ ባለመሆናቸው ሊሳካለት አልቻለም።